Bir Yiğitopis güzeyin o. Oh Yiğitopis, Yiğitopis'in yanadı mama. Oh Yiğitopis, Yiğitopis'in yanadı baba. Oh Yiğitopis, Yiğitopis'in yanadı mama. Oh Yiğitopis, Yiğitopis'in yanadı baba. Lijoçunu, ara lijoç nu. Bu be ya. Mede Yiğitopis nu. Selam fikir kanata gara. Zana velu Yiğitopis tara. Bumbe bumbe bumbuye male. Ho! Kandinet gara. Yiğitopis gizeno. ናችሁ ልጆች ደህና ናችሁ? ሳምንቱ እንዴት አለፈ? አዲሱ አመት ተጀምሮ እንግዲህ አንድ ሳምንት አልፈናል። ታዲያ ልጆች በአዲሱ አመት ከበፊቱ የበለጠ ጠንክራችሁ አስፈላጊውን ጥንቃቄ አድርጋችሁ ፍርሃታችሁን አስወግዳችሁ መጀመር ይኖርባችኋል። እኛም ደግሞ ቆንጆ ቆንጆ ፕሮግራሞችን ይዘንላችሁ መጥተናል። የመጀመሪያው ፕሮግራማችን የመስቀል በዓል በደማቁ በኦርቶዶክስ እምነት ተከታዮች ዘንድ ይከበራል። ስለሱ አጠር አድርገን አንድ ፕሮግራም እናቀርብላችኋለን። ሌሎች በርካታ ዝግጅቶች አሉ። እስከ መጨረሻው ከኛ ጋር አብራችሁ ቆዩ። እኔም ተመልሼ እመጣለሁ። አጃጀን ለማ መስቀሉ እኛ ለማ መስቀሉ እኛ ዛሬ ስለሚከበረው የመስቀል በዓል ታውቃላችሁ? የመስቀል በዓል በኢትዮጵያ ከሚከበሩ ደማቅ በዓላት አንዱ ነው። በርካታ መጻሕፍት እንደሚናገሩት ኢየሱስ ክርስቶስ አይሁዶች ከሰቀሉት በኋላ መስቀሉ ብዙ ተአምራት እየሰራ አስቸገራቸው። ከዚያም የነሱ ጥፋተኝነት እየበዛ መጣ። አይሁዶቹም ተሰብስበው እንዲህ ብለው ተማከሩ። ለምን መስቀሉን ማንም ሰው የማያገኝበት ቦታ ወስደን አንቀብረውም አሉ። አይሁዶቹም መስቀሉን ለመደበቅ ጥልቅ ጉድጓድ ቆፍረው ቀበሩት። ከዚያም የከተማውን ቆሻሻ ሁሉ በዛ ጉድጓድ እንዲጣል አስደረጉ። ልጆች ከዚያ ጊዜ ጀምሮ ለ300 አመታት ያህል መስቀሉን ያየ ሰው ጠፋ። 326 ዓመተ ምህረት ላይ የታላቁ የቄሳር ቆስጠንጢኖስ እናት ንግስት ሄሌኒ ሲራቆስ ከተባለ ታሪክ አዋቂና የሀገር ሽማግሌ ተቋሚነት መስቀሉ የተቀበረበትን ቦታ ፍንጭ አገኘች። ልጆች መስቀሉ እንዴት ይመስላችኋል የተገኘው? ይሄውላችሁ ይቺ ንግስት በወቅቱ በመስቀሉ መጥፋት አብዝታ ተጨነቀ ነበር። ፈጣሪ ቢፈቅድ ብላ በጾምና በጸሎትም አምላኳን ተለምን ነበር። ወዲያው አንድ ፍንጭ አገኘች። በህልሟ የጠፋው መስቀል ከተደበቀበት ሲወጣ ራእይ ታያት። ከዛም ልጆች ሲራቆስ የተባለ የታሪክ አዋቂ ሽማግሌ በመጥራት ህዝቡ እንጨት በማምጣትና በመሰብሰብ ደመራ እንዲደምር ትእዛዝ ሰጠች። ህዝቡና ወታደሮቹ ያለችውን አደረጉ። ደመራው በእሳት ተለኮሰ። እሳቱ ሲነድና ሲቀጣጠል በጣም ያስፈራ ነበር። በዚህ ጊዜ ከእሳቱ የሚወጣው ጭስ ወደ ላይ ከወጣ በኋላ ወደ አንድ ተራራ አቅጣጫ ጭሱ ይሄድ ጀመረ። ተራራውም ላይ ሲደርስ ቁልቁል ወደ ታች ወረደ። ንግስት ህሌኒም ይሄን ጊዜ ይህ ምልክት መስቀሉ ያለበትን ቦታ እንደሚያመለክት ስላመነች ተራራውን ማስቆፈር ጀመረች። መስከረም 17 ቀን ቁፋሮ አስጀምራ ከ7 ወራት በኋላ መጋቢት 10 ቀን መስቀሉ ከተደበቀበት ጉድጓድ አወጣችው። ነገር ግን አይሁዶች ድንገት ከተገኘ ብለው ስለሰጉ ከሱ ተመሳሳይ የሆኑ በርካታ መስቀሎችን አብረው ቀብረው ነበር። በዚህ ጊዜ ንግስት ህሌኒ ሁሉንም መስቀሎች አስወጥታ መመርመር ጀመረች። የክርስቶስን መስቀል የቱ እንደሆነ ለመለየት በበሽተኞች ላይ ሁሉንም መስቀሎች እንዲቀመጡ አደረገች። የክርስቶስ መስቀልም በበሽተኞች ላይ ተአምራትን በመስራት መፈወስ ጀመረ። በዚህም ምክንያት መስቀሉን መለየት ተቻለ። የአሌክሳንድሪያ ጳጳስ በጊዜው ሀገራቸው ከባድ ጦርነትና ችግር ውስጥ ነበረች። በዚህም ጊዜ የኢትዮጵያ ንጉስ የነበረው ንጉስ ዳዊት ወታደሮችን በመላክ ከመጣባቸው ጦርነት አዳናቸው። አሌክሳንድሪያ ጳጳስም ኢትዮጵያዊው ንጉስ ዳዊት ላደረገላቸው ታላቅ ውለታ ግማሽ የመስቀሉን ክፍል በስጦታ መልክ ሰጡት። አሁን ድረስ ግማሽ መስቀሉ በኢትዮጵያ በአምባግሸን ተራሮች ውስጥ ተቀምጦ ይኖራል። ስለዚህ ልጆች ህሊኒ ያቃጠለችው ደመራ ተምሳሌት በማድረግ ሰዎች አሁን ድረስ በየሰፈራቸው ከጎረቤቶቻቸው ጋር ደመራ ደምረው ያበራሉ። በተለይ
በአዲስ አበባ በሚገኘው መስቀል አደባባይ ላይ ሰዎች በተለያዩ የባህል ልብሶች አምረውና ተውበው በዓሉን ያከብራሉ። ይህን ደማቅ በዓል ለመመልከት በርካታ የውጭ ሀገር ዜጎች ወደ ኢትዮጵያ ይመጣሉ። ይህ ደማቅ የመስቀል በዓል በዩኒስኮ ላይ ለመመዝገብም በቅቷል። ልጆች ዩኒስኮ ማለት በዓለም ሀገራት ላይ ያሉ ድንቅ ድንቅ የሆኑ ነገሮች የሚመዘገብበት ነው። ኢትዮጵያ በርካታ ባህልና ቅርስ ያላት ሀገር ናት። ከዚህም መካከል የመስቀል በዓል አከባበር ስነ ስርዓት አንዱ ነው። ስለሆነም ልጆች ባህላችሁን አውቃችሁና ጠብቃችሁ ማቆየት አለባችሁ። እንዲሁም ባህላችሁን ለማወቅ ማንበብ አለባችሁ። ልጆች የመስቀል በዓል የሚከበርበት ምክንያት አወቃችሁ አይደል? ታዲያ ግን በዚህ አመት ከሰዎች ጋር መቀላቀል ስለማይቻል በየቤታችሁ አክብሩ። መልካም በዓል እንዲሆንላችሁ እመኛለሁ። እንዴት ናችሁ ልጆች? ሰላም ናችሁ? እንዴት ናችሁ? አርብለት ማታ ነው ለቀዳሚ አጥቢያ። አርብለት ማታ ነው ለቀዳሚ አጥቢያ። ጩኸቴ ሰማሁት ከቤቴ አቅራቢያ፣ ከቤቴ አቅራቢያ። የማ አርብለት ማታ ነው። አንድ ጥያቄ ልጠይቅሽ። ምንድን ነው ቡቤ? እንዴ አልጠይቅሽኝ፣ እየዘፈንኩ ነው። አርብለት ማታ ነው ቆይ አንድ ቀዳሚ አጥቢያ። አንዴ ዘፈኑን አቁሚና አንድ ጥያቄ ልጠይቅሽ። ቡቤ እሺ ጠይቀኝ። ትልቅ ስትሆኝ ምን መሆን ነው የምትፈልጊው? ወይ ቡቤ ደግሞ ሙዚቀኛ ነዋ፣ አይታየህም እንዴ? አርብለት ማታ ነው በቀዳሚ አጥቢያ፣ ጩኸቴ ሰማሁት ከቤቴ አቅራቢያ። እንዴ በቃ እየጮሽ እኮ ነው። አትጩይብኝ እንዴ! አትጩይ! አትረብሸኝ አልኩ እኮ ልለማመድበት። እንዴ በቃ ኡፍ፣ ዝም በይ። አርብለት ማታ ነው። እኔ ፖሊስ መሆን ነው የምፈልገው። አንቺ ዝም በይ፣ እየረበሽ እኮ ነው። አርብለት ማታ ነው። ኦፍ በቃ ዝም በይ። እኔ ፖሊስ መሆን እፈልጋለሁ። ስለዚህ ህግ ማስከበር እፈልጋለሁ። ስለዚህ አንተም ሂድና ህግህን አስከብር፣ እኔም ልለማመድ። እንዴ አይ፣ እንግዲያውስ ጩኸትሽን እንዳትጀምሪብኝ። ሰፈር እየረበሽ ስለሆነ ህግን ማስከበር ከአንቺ እጀምራለሁ። በቃ አንተም አትረብሸኝ፣ አንተም እኮ እየጮክ ነው። ዝም በይ ብያለሁ። ዝም በይ በቃ ዝም በይ። ቡቤ አያቴ ሁል ጊዜ የምትፈልጉትን ለማግኘት መጣር አለባችሁ ይለናል። በቃ እኔም እየጣርኩ ነው፣ አትረብሸኝ። ታዲያ አሁን የማደርገው ኮርሱን ነው። አንቺን ዝም ማስባል ከቻልኩ ፖሊስ ሆኛለሁ ማለት። ኧረ እባክህ አልልም። እሺ ዝም አልልም። በቃ ዝም በይ፣ አትጩሂ ብያለሁ። እዘፍናለሁ። እምቢ እንዴ! በቃ ዝም በል። እዘፍናለሁ። በቃ አልልም። እሺ ዝም አልልም። እዘፍናለሁ። እምቢ ዝም በይ አልኩሽ። ደፋር አልልም። በቃ እናንተ ልጆች በቃ ሁሉ ጊዜ መጨቃጨቅ ሆነ እንዴ ስራችሁ? አያቴ መጣ እንኳን። አቤት። የማር አያቴ መጣ እንዴ? ምንድን ነው ስትጨቃጨቁ የሰማሁት ነገር? እሷ ነች አያቴ። እኔም ምን አደረግኩኝ? እሷ ነች እኮ የምትጨቃጨቀኝ። ቡቤ ነው ይሄ። አያቴ እሷ ነች፣ እራሷ ነች። ጀመራችሁ ደግሞ ምን ሆናችሁ ነው? አረ እራስህ አይደለ እንዴ ጀመርከው? ቡቤ አይደለሁም፣ እራስሽ ነሽ። በቃ እራስሽ ነሽ። ምን ሆናችሁ ነው እናንተ ልጆች? እንዴ ቡቤ እየረበሸኝ ነው። የምፈልገውን ለመሆን እየተለማመድኩ ነበር፣ እሱ ግን ይረብሸኛል። እኔ እኮ የምፈልገውን ነገር ለመሆን እኮ እየተለማመድኩ ነበር። እኔም መሆን የምፈልገውን ለመሆን ከአሁኑ እየጀመርኩ ነው። እየረበሸችኝ ስለነበር ነው ዝም በይ ያልኩት። ይህም ደግሞ ስራዬ ስለሆነ ፖሊስ ነኝ አያቴ። አይ እኔ ልጆች፣ እና እንዴት ብለህ ነው ምኞትን የምታሳካው? ፖሊስ እኮ በሰላማዊ መንገድ ህግን ያስከብራል እንጂ ልክ እንዳንተ አይደለም። እኔ እኮ አያቴ ዝም በል ስላለችኝ እኮ ነው። እንዴ አያቴ፣ እርሱ እኔን በኃይል እኮ ነው ሊያስቆመኝ የነበረው። እንዴ ሁለታችሁም ትክክል አይደላችሁም። አንቺም ድምፅሽን ዝቅ አድርገሽ ነበር መስፈን የነበረብሽ። አንተም ብትሆን ደግሞ ህግን ማስከበር ካለብህ በሰላማዊ መንገድ ነው እንጂ አንድ ጎቤ። እሺ አያቴ፣ እኔ ከዚህ በኋላ ማንንም አረብሽም። ጎበዝ፣ አንተስ? እኔም ከዚህ በኋላ ህጉን በስነ ስርዓት አስከብራለሁ። እንዲያውም እህቴ ስትለማመድ እርሷን በማገዝ እጀምራለሁ። አመሰግናለሁ ቡቤ። እሺ፣ እኔም አመሰግናለሁ። ጎሽ
አሁን ለታችሁም ስራችሁን ትጀምራላችሁ ማለት ነው። አዎ አያቴ አዎ እንጀምራለን ከዚህ በኋላ። እሺ አያቴ ቡቤ። አቤ። በቃ እኔ እናንተ መሄድ አለብን። እሺ ግን መጀመሪያ ልጆችን ቻው ማለት አለብን። እንሰናበት አይደል? አዎ። እሺ ቻው። ደህና ሁኑ። ቻው። ሌሎች ተጨማሪ ፕሮግራሞችን በዚህ በዩቲዩብ ቻናላችን ላይ ታቀርባለች ትጭናችኋለች። ታዲያ ፕሮግራሙ አዳዲስ ሲሆን እንድታገኙ ትፈልጋላችሁ? ሰብስክራይብ የሚለውን ተጫኑት። ሰብስክራይብ የሚለውን ተጫኑት። ሁል ጊዜ አዳዲስ ነገሮችን ስትጭን አስተማሪ፣ አዝናኝ፣ በጣም ቆንጆ ቆንጆ ፕሮግራሞችን ወደ እናንተ ይደርሳል። ታዲያ ሰብስክራይብ የሚለውን ማን ቀድሞ ተጫነ? ሰብስክራይብ